መላው ኢትዮጵያ ህዝብ ሰላም መልካም አመት አዲስ አመት ይሁንለት የብልጽግና የፍቅር የሰላም ያንድነት ይሁንለት ለዚህ አዲስ አመት አደረሰን እና በጣም ደስ ብሎኛል ርስ በርሳችን በዚህ ቦታ ተሰብስበን ያለን ንግግሮቻችንና ልጆቻችን ሁሉ በአንድ ላይ ሆነን እንዲህ መሆናችን በጣም ነው ደስ የሚለኝ አባት እናት ወንድም እህት ምንም አለን ምንም ልዩነት ባለን ንግግሮቻችን ሁሉም ነገር እንድንያይ በዚህ እድል ስለሰጠን እግዚአብሔር እናመሰግነዋለሁ ማለት ነው ለመላው የአትላንታ ህዝብ እንኳን ከዘመን ዘመን አሻገረን መልካም አዲስ አመት እንግዲህ ጎራጎራ በሉና ሁላችሁም አብረን ባንድነት የኢትዮጵያን ቀን አድምቀን እናክብር ተናስልኝ እንኳን ለ2012 አመተ ምህረት በሰላም አደረሳችሁ ከኢሳት አትላንታ የሲሞርቅ ደበበ ባላልነሆኝ እኔ ዛሬ እዚህ የተገኘሁበት ምክንያት የኢትዮጵያውያንን አዲስ አመት በዓል ምክንያት በማድረግ በዓሉን ለማክበርና ብሎም በዚሁ በዓል ላይ ደግሞ የበጎ አድራጎት ስራ በበጎ ፈቃድ ለመስራት ነው አደረሰን አደረሰን ለመላው ኢትዮጵያውያን መልካም በዓል እመኛለሁኝ ኢትዮጵያ ውስጥ የምን ኢትዮጵያውያን ወገኖቻችን መልካም በዓል ኢትዮጵያ ሀገራችንን እግዚአብሔር ሰላሙን ፍቅሩን ሰጥቶ ይጠብቅልን አንድነታችንን እግዚአብሔር ያጽናልን እላለሁ አመሰግናለሁ መላው የኢትዮጵያ ያሉ ወገኖቻችን እንዲሁም አትላንታና በአትላንታ ዙሪያ ያሉ ውድ ኢትዮጵያውያን ወገኖቻችን እንኳን ለአዲሱ አመት በሰላም በፍቅር አደረሳችሁ አሁንም መጪው አመት የሰላም የፍቅር አንድ ሆነን ሀገራችንን የምናከብርበት ሀገራችን ባንዲራ የምናውለበልበት የታመሙትን የምንረዳበት ወጣቶችን የምናሳድግበት በጣም ፍቅር የመላበት ሁላችንም የምንደመርበት ዘመን ያድርግልን ይያልኩ ባለም ፀሐይ የጡት ካንሰር ፋውንዴሽንና በኔ በፍሬዎት ደርሶ እንትኔን አስተላልፋለሁ እሺ እንግዲህ ለ 2012 የኢትዮጵያ አመት እንኳን አደረሳችሁ የኢትዮጵያ ኮሚኒቲ በየአመቱ ኢትዮጵያውያኖችን በአትላንታ ያሉ ኢትዮጵያውያኖችን በማሰባሰብ በየአመቱ በዓሉን ያከብራል ሁሉም ኢትዮጵያዊ ባህሉን የሙዚቃውንም የምግቡንም የሁሉንም ባህል የሚያስተዋውቅበትና ሁላችንም በጋራ ተገናኝተን ለሀገራችን ብልጽግና ለኮሚኒቲያችን እድገት ድምጻችንን የምናሰማበት ዕለት ነው በጣም ደስ ይላል እንደምናከብረው ባሩ አንድነት ወዳጅነት ፍቅርን የሚያሳይ ነው አለባበሳችን ባህላችን እንደተጠበቀ ነው በጣም ያስደስታል ምግቡ በየአይነቱ ቀርቧል ጠላው ጠጁ በቆሎ ክትፎ ምኑ እያንዳንዱ ህዝብ አሁን እየተስተናገደ ይገኛል በጣም እናመሰግናለን ኢትዮጵያ ኮሚኒቲ እንኳን አደረሳችሁ ሁላችሁ ለአዲስ አመት የአዲስ አመት የሰላም የጤና የብልጽግና ያርግልን እንዲሁም በአዲስ ቤታችን ደግሞ ለሚቀጥለው አመት እንድናከብር ያብቃን አሜን ድረሳችሁ ለአዲሱ አመት መልካም የሰላም አመት ያደርግልን ኑ ብሉ ክትፎ ብሉ ዋው ክትፎ እንድትመጡ አደራ ቴንክ ዩ እንኳን ለአዲሱ አመት አደረሳችሁ ላለው ይሄንን የኢትዮጵያ ኮሚኒቲ ከመጀመሪያው እስካሁን ድረስ ከጎኑ ሆነን እንዲህ እንዲያድግ ደስታውን ለማየት ተጠብቅ ነበር በዚህ አመት የተለወጠ የራሳችን ሴንተር ገዝተን በጣም በትልቅ ደስታ ላይ ነን ሁላችሁም ኢትዮጵያዊ እየመጣችሁ ሴንተሩን እየጎበኛችሁ አባል እየሆናችሁ አባልነታችሁን እየተመዘገባችሁ ለኮሚኒቲው ድርሻታችሁን እንድታደርጉ የኢትዮጵያን አሸራ በዚህ በአሜሪካ ውስጥ እንድታስቀምጡ አደራላለሁ ሁላችሁም ኮንትሪቢዩት አድርጉ ከዚህ በተረፈ ለመላው በሙሉ እንኳን አደረሳችሁ ላለሁ በጣም አመሰግናለሁ እንኳን ለ2012 አመት በሰላም አደረሰን አገራችን በደንብ የታወቀችና በትክክል የታወቀች አመታዊ በዓሏን በደንብ የምታከብር አገር በመሆኗ በዓለም ላይ የታወቀች ነች ለሁሉም ዜጎች ለእያንዳንዱ ዜጎች እንኳን አደረሳችሁ ብዬ ለመናገር እፈልጋለሁ በመሰረቱ እንዳጋጣሚ እንድገልጽ ስለተፈለገ ነው I'm very happy even to say congratulations to the new year happy new year thank you ጤና ይስጥልን ውድ የኢትዮጵያ ልጆች እንኳን ለአዲሱ አመት ሁላችሁንም በሰላም በጸጋ በበረከቱ እግዚአብሔር ጠብቆ ከአመት አመት እንኳን ወደ ዘመነ ዮሐንስ አሸጋገራችሁ ላለሁኝ ለሀገራችን ሰላም ጸጋ በረከት ፍቅር አንድነትን
ሁሉም እግዚአብሔር ሆኖ መልካም ነገር እመኛለሁ። ሁሉም ህብረተሰብ በሙሉ የእግዚአብሔር ፍጥረት ሁሉ ጸጋ በረከቱ ይብዛለት። አሜን። ኢትዮጵያኖች በሙሉ እንኳን አደረሳችሁ ለኢትዮጵያ አዲሱ አመት። የተባረከ የተቀደሰ የሰላም የጤና ድርግለውላችንም። አሁን እኛ የምንሰራው በኢትዮጵያ ኮሚኒቲ የባህላችን ለማስተዋወቅ ቡና፣ ቆንጆ ቡና የጋጮፌ ያፈላን ነው። ብቅበሉ ጠጡልን። ባሉ ይባረክ። አመሰግናለሁ። ተናስተልኝ እንዴት ዋልክ? ሰላም ነው ሆይ? ያው በአመት አመት ተገናኝተናል። ዲያ መጪው አመት ደግሞ የሰላም የደስታ የፍቅር የአንድነት የጤና የብልጽግናና የምንፋቀርበት አመት ያድርግልን። ምንከባበርበት አመት ያድርግልን። እማንለያይበት አመት ያድርግልን። ይሄን ነው ማለት የምችለው ባቅሜ። በተረፈ እንግዲህ ባሉ ቆንጆ እንደሚሆን ተስፋ እናደርጋለን። ያው ለበረከቱ ሁሌን መጣለን። አመቱን የሰላም የደስታ ያርገው ነው የምለው። ለደረሳችሁ ለዘንድሮው የኢትዮጵያ አዲስ አመት። በርግጥ ይሄ አዲስ አመት ብዙዎችን ኢትዮጵያኖችን በየአመቱ የሚያገናኝ የተለያዩትን የሚያስታርቅ በእውነት በጣም ቆንጆ እንትን አዲስ አመት ነው የሚሆነው። እርግጠኛ ነኝ ለሚቀጥለው አመት እንዲሁም የራሳችን የሆነ ስቴዲየም ይኖረናል፣ የራሳችን ቅጥር ግቢ ይኖረናል። በዛ በተለይ በብዙ ሁኔታ እንደምንደምቅ የታወቀ ነውና በጣም ቆንጆ ነው። እንዲሁም የሚቀጥለው አዲስ አመት ለሁላችንም መልካም አመት ይሁን። ይሄም አመት በጣም እጅግ ከመጠን በላይ ጥሩ አመት እንደሚሆን እርግጠኛ ነኝ። ቀጣዩ አመት ጥሩ ጊዜ፣ ጥሩ ብርሃን ለሁላችን ይሆናል፣ ለሁሉ ኢትዮጵያን ይሆናል ብዬ እገምታለሁ። ወንድሜም እንደዛው ይኸው አሸብርቋል፣ በጣም አምሮበታል፣ ኢትዮጵያኖችን ይመስላል። ጥሩ ነው። እኛ እንግዲህ አለበስንም በአጋጣሚ ሁኔታ ለሚቀጥለው በደንብ አድርገን ተዘጋጅተን በአዲሱ ቤታችን ነው ደምቀን የምንገኘው። እንግዲህ እንዴት ነው አንተ? እንኳን አደረሰን። በጣም ደስ ብሎኛል። ታንክ ዩ። እንኳን አደረሳችሁ። እንኳን አደረሰን። Hello. Hi, say Happy New Year. Happy New Year. To all of y'all. Assalamu alaikum. Wa alaikum salam. I love Ethiopia. Welcome to this summit. Happy New Year's. I wish you guys the best year. You know. Welcome to this summit. Yeah.
el say yes kas ya el el ta kfalala fi arke shalo hey si cha chno rai inda na sene al kutni abet si amru hey hey Ajeve a segnale sua
አጅብ አጅብ አሁን ፍንጭቶች ኩሽን ያሉት አትላንታቴ የነ ነገር ነው ፍንጭት ፍንጭት ነው ፍንጭት ነው ይሄ ነገር እዚህ ጋር ልሹ ወሆ ሲጃችን ሴቶች ብቻ ተቀበሉኛላችሁ አሁን ሴቶች ብቻ ተቀበሉኛላችሁ አባባዬ ወንዶች አላልኩም ዘፈኑን ቢዘፍነው ወንድ ነው ተፈቅዶለታል አባባዬ ሆ አልንጀሮቼ ክፉ ቦትራ ጨስ ብሬ ጓንገትና የለኝ ማትሪ እደጅ አድራለሁ ወኮር ስቆትሪ አደይ የብር ቡዳ ይኮለል ወሰብሰብ አደይ የብር ቡዳ ይኮለል ክብሬ ይቆይኝ አመት ወንድ ልጅ ወልደው አምሳ ጥቆች አስረው ክብሬ ይቆይኝ ክብሬ So ጫታው ዘፈን ይሆናል ቀጥታ ኢትዮጵያን እናወድሳለን እጃቸው እንደዚህ እጃቸው ሁላቸው እዛ ጋ ባንዲራው ከፍ አድርገው ይሄ ባንዲራ አባቶች የተሰዉበት ባንዲራ ነው ከፍ አድርገው ኢትዮጵያ በክብር ለዘላለም ትኑር ኢትዮጵያ ከነ ክብሯ ያትኑር ፋይልን ካንጀት አንድ ላይ ማን
አረንጓዴ ቢጫ ቀይ
Addis Ababa, Addis Ababa, wanna get a machine, Addis Ababa. I'm running the same.